ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 4 በክፍል 3 ደግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ከባለፈው ክፍል የቀጠለ እነዚህ ሪቪዥን ኩዌሽኖች የሪቪዥን ኩዌሽን 4.1 መጽሐፋችን ላይ ፔጅ 111 ላይ ያሉትን ጥያቄዎች የምንዳስስ ይሆናል። ከኩዌሽን ነምበር 1 እንጀምር። ኩዌሽን ነምበር 1 what are contact forces and field forces? እንደገና give examples of each. ይህንን ከዚህ ቀደም ያየነው ነው። ቀጥታ ወደ ሶሉሽን ልገባለሁ ማለት ነው። ስለዚህ ይህን ስንመልስ ኮንታክት ፎርስ ምንድነው ነው የሚለን what are contact forces? ስለዚህ ኮንታክት ፎርስ ከስያሜ እንደምንመለከተው ኮንታክት ያለባቸው ፎርሶች። therefore these forces can be applied in different ways on the same object. አንድ ኦብጀክት ላይ አፕላይ ወይ ደግሞ ሊደረጉ ወይ ደግሞ ሊፈጸሙ ይችላሉ። these forces occur when two objects physically touch each other resulting in a push or pull. በባህሪው እንደምናውቀው ፎርስ either push or pull ነው የሚያደርገን። ስለዚህ ኮንታክት ፎርስ ስንል እዚህ ጋር ያሉት ፎርስ ታይፖች የግዴታ ፊዚካሊ ሊነካኩ ይገባቸዋል እርስ በርሳቸው። ያ ማለት ለምሳሌ እዚህ ጋር ምሳሌዎችን ብንጨምር ኤግዛምፕልስ ኖርማል ፎርስ ከዚህ ቀደም ያየነው ነው። ለምሳሌ አንድ መጽሐፍ ጠረጴዛ ላይ ሲቀመጥ ያ መጽሐፍ ከጠረጴዛው ጋር ኖርማል ፎርስን የሚያዳብር ይሆናል። ተጨማሪ ምሳሌዎች ማየት እንችላለን። ፍሪክሽናል ፎርስ፣ ቴንሽን ፎርስ a ball may be dropped or either thrown or bounced or rolled. እነዚህ ሁሉ ነገሮች ምሳሌ ሆኖ መጠቀስ ይችላሉ ማለት ነው። እነዚህን ወደፊት የምንመጣባቸው ናቸው። ስለ ፍሪክሽናል ፎርስ፣ ስለ ቴንሽን ፎርስ ኢን ዲቴል ወደፊት ተቀምጠዋል። እነሱን ደግሞ አንድ ባንድ በተከታይ ቪዲዮዎች ላይ የምንዳስሳቸው ይሆናሉ። ስለዚህ እነዚህ ነገሮች እዚህ ጋር እንዳየናቸው እያንዳንዳቸው ፊዚካሊ ተች ይኖራቸዋል ማለት ነው። ቀጣዩ ደግሞ what are the field forces and give examples የሚለን የዚህም ደግሞ ፊልድ ፎርስ ማለት የነዚህ ተቃራኒዎች። ያ ማለት ምን ማለት ነው? ፊልድ ፎርስስ happen when two objects interact without touching each other. እርስ በርሳቸው ሳይነካኩ ሲቀሩ then they can create a push or a pull force. አሁንም እዚህ ጋር እንደምታዩቸው ፎርስ ናቸው። ስለዚህ በመካከላቸው either push ወይም ደግሞ pull ሊኖር ግድ ይሏል። ይህ ኢቨንት እዚህ ይከሰታል at a distance acting without direct physical contact between the objects. They can influence objects over a distance. እዚህ ጋር የተቀመጠው ሴንቴንስ የነዚህን ፍቺ የማብራራት አቅም አለው። ምንድነው የሚለን? they can influence objects over a distance. ሁለት ኦብጀክቶች ሳይነካኩ ምንም አይነት ፊዚካሊ ኮንታክት የላቸው፣ ነገር ግን either push or pull ሊደራረጉ ይችላሉ። እንዴት ካልን ከዚህ ቀደም የነበሩ ቪዲዮዎችን በደንብ ማየት ያስፈልጋል። ምሳሌዎችን ብንመለከት ኤግዛምፕልስ gravitational force or electromagnetic forces, nuclear force እያልን መጥቀስ እንችላለን። እንደምናውቀው gravitational force ምንም አይነት ንክኪ የለውም፣ ነገር ግን እኛን ወደ ምድር ይስበናል። ሌላው ደግሞ ኤሌክትሮማግኔቲክ ፎርስስ፣ አሁንም የማግኔቲክ ፎርሶች ምንም አይነት ንክኪ የላቸው፣ ነገር ግን እርስ በርሳቸው ይገፋፋሉ፣ እርስ በርሳቸው ፑሽ ያደርጋሉ ወይም ደግሞ ይሳሳባሉ፣ ፑል ያደርጋሉ ማለት ነው እርስ በርሳቸው። therefore አንዱ የፊልድ ፎርስ ምሳሌ ሆኖ መቀመጥ ይችላሉ። በጣም አሪፍ። ወደ ቀጣዩ ደግሞ ጥያቄ ስንሄድ question number 2 list down the four fundamental forces in nature. አራቱን ፈንዳሜንታል ፎርሶች ዘርዝሯቸው and arrange them in the order of increasing strength. አስከትላችሁም በሚኖራቸው strengths ኦርደር አድርጓቸው ከትንሹ ወደ ትልቁ in increasing order የሚለን። ስለዚህ the four fundamental forces and their strengths እነማን ናቸው? አንደኛ gravitational force. This is the weakest force but has infinite range. the weakest force ነው comparing to these four fundamental forces. ቀጣዩ ደግሞ weak nuclear force ነው. This is the next weakest but short range which comes next to gravitational force. ከዚህ በመቀጠል በሁለተኛነት ላይ ምናስቀምጥ ይሆናል። አስከተለን ደግሞ electromagnetic forces. These are the stronger with infinite range. እነዚህ ደግሞ much stronger ናቸው. The fourth one would be strong nuclear force. somehow ከዚህ ጋር the same አይነት nuclear force ናቸው, but this one is much the strongest fundamental force of all. ከነዚህ ከሁሉ the strongest fundamental force ነው። ሞር ደግሞ እነዚህን በምስል ብንመለከታቸው ያው gravitational force ስንል ቀጥታ ወደ አእምሮአችን የሚመጣው የአፕል እና ይሄ የአፕል ትሪ ነው። ይሄ ወደ ምድር የሚስበን ፎርስ አለ። ኔክስት ደግሞ weak interaction force between the atoms በእነዚህ መካከል የሚገኝ interaction force አለ which is weak። ቀጥለን ደግሞ electromagnetism እነዚህ ደግሞ አሉ between two poles በሁለት ፖሎች መካከል የሚፈጠር ግፊቱ ደግሞ ፎርስ ነው። አስከትለን ደግሞ strong interaction የሚገኝባቸው ኒውክሊየር ፎርሶች እነዚህን ደግሞ በአራተኛነት ላይ የምናስቀምጣቸው ይሆናል። እዚሁ ላይ ደግሞ ጨምረን የነዚህን strengths ብናስቀምጥ በቁጥር ብንወክላቸው የgravitational force strength 6 times 10 to the power of minus 39። አስከትለን ደግሞ the strength for weak interaction force ይሄ ነው 10 to the power minus 6። for this one it is 1/137 and for this one it's 1። ስለዚህ ከሁሉም እንደምታዩት
ማች ቢገር ነው ማለት ነው። this is relative strength። ስለዚህ እንዲህ ባለ መልኩ ከትንሹ ወደ ትልቁ ማስቀመጥ ይችላል። በጣም አሪፍ። ወደ question number 3 ደግሞ እንቀጥል። question number 3 state the 3 Newton's law of motion። ኦኬ ሶስቱን የኒውተን ህጎች ዘርዝሩ። በጣም አሪፍ። ኒውተንስ ፈርስት ሎ ወይም ደግሞ law of inertia ተብሎም ይጠራል። ይህን ከዚህ ቀደም አይተናል። የዚህ ዲፊኒሽን ምንድን ነው? እዚህ ጋር ስቴት ስለሚለን ግዴታ ማብራራት ስላለብን ነው። so objects will maintain their state of motion። እንቅስቃሴዎች ካሉ ኦብጀክቶች በእንቅስቃሴያቸው የሚቀጥሉ ወይ ደግሞ ሜንቴን የሚያደርጉ ይሆናል፣ በዛው የሚቀጥሉ ይሆናል። either at rest or moving at constant velocity። ሬስ ሆኖ ከነበረ ሬስ ሆኖ ይቀራሉ። በኮንስታንት ቬሎሲቲ እየተንቀሳቀሱ ከነበረም ደግሞ እንደዛ አድርገው ይቀጥላሉ ማለት ነው። ሶ ምን እያለ ነው ማለት ነው? መጀመሪያ ይዘውት የነበሩን ይዞታቸውን የሚያስጠብቁ ይሆናል። unless an external force acts upon them። ሌላ ተጨማሪ additional force ላያቸው ላይ እስካላረፈ ድረስ። ያኔ ደግሞ ሌላ additional force ላያቸው ላይ የሚያርፍ ከሆነ ኒውተንስ ሰከንድ ሎው የሚመጣ ይሆናል። ሆኖም ግን an external force ላያቸው ላይ happen የሚያደርግ ከሆነ ኒውተንስ ሰከንድ ሎው so called law of acceleration የምንለው ህግ ይመጣል ማለት ነው። ይህ ህግ ደግሞ ምንድነው የሚለን ወይ ደግሞ ይህ ህግ ምንድነው ስቴት የሚያደርገው? it explains how the motion of an object changes when subjected to an external force። የአንድ ኦብጀክት ሞሽን እንዴት ነው የሚለዋወጠው፣ እንዴት ነው የሚቀያየረው፣ ውጫዊ ኃይል ላይ ሲያርፍበት እንቅስቃሴዎቹ ምን ይሆናሉ የሚለውን ኤክስፕሌን የሚያደርግ ይሆናል። the acceleration of an object is directly proportional to the net force acting on it and inversely proportional to its mass። አክሰለሬሽኑ ከኔት ፎርሱ ከአጠቃላይ ፎርሱ ጋር ዳይሬክትሊ ፕሮፖርሽናል ነው። ፎርሱ የሚጨምር ከሆነ አክሰለሬሽኑ ይጨምራል። ፎርሱ የሚቀንስ ከሆነ አክሰለሬሽኑ እንደዛ ይቀንሳል። ነገር ግን ከማሱ ጋር ኦፖዚት ናቸው ይላል አክሰለሬሽኑ። ለዛም ነው ፎርሙላችን ኤፍ እኩል ይሆናል ማስ ታይምስ አክሰለሬሽን አድርገን የምንሰራው። ስለዚህ እዚህ ላይ ደግሞ ፎርስን ጨምረናል። በዚህም ሶስተኛው የኒውተን ህግን የምናገኝ ይሆናል። ያ ምንድነው የሚለን? ኒውተንስ ሰርድ ሎው ኦር ላው ኦፍ አክሽን ኤንድ ሪአክሽን። የሆነ አክሽን ካለ በሱ ደግሞ እኩልና ኦፖዚት የሆነ ሪአክሽን የምንቀበል ይሆናል። ይህን እስቴት ስናደርግ ኦር ኤክስፕሌን ስናደርግ this law states whenever one object exerts a force on a second object, the second object exerts an equal and opposite force on the first object። አንድ ኦብጀክት ላይ አንድ ፎርስ ሃፕን የሚያደርግ ወይ ደግሞ ኤግዘርት የምናደርግ ከሆነ ኤግዘርት የሚደረግበትም ኦብጀክት ተመሳሳይ ነገር ግን ኦፖዚት የሆነ ፎርስ ምላሽ የሚሰጥ ይሆናል። in other words forces always occur in pairs። ይህም ምን ማለት ነው? ፎርሶች ሁልጊዜ በጥንድ ሆነው ነው የሚገኙት። አንደኛው አክሽን አንደኛው ደግሞ ሪአክሽን ፎርስ with each force having an equal magnitude። ሁለቱም ኢኳል የሆነ ማግኒቲዩድ አላቸው፣ እኩል የሆነ ውጤት አላቸው but acting in opposite direction። ነገር ግን የሚንቀሳቀሱበት አቅጣጫ የተለያየ ሆኖ እናገኛቸዋለን። ስለዚህ እንደዚህ አድርገን ሶስቱንም የኒውተን ህጎች መዘርዘር እንችላለን። በጣም አሪፍ። ወደ question number 4 ደግሞ እንቀጥል። question number 4 how are inertia and mass related? እንዴት ነው ኢነርሺያ እና ማስ ሪሌት የሚያደርጉት የሚጣመሩት የሚዛመዱት? በጣም አሪፍ። ከትርጓሜው ስንጀምር ኢነርሺያ is the tendency of an object to resist changes in its state of motion። ይህን እንግዲህ ከኒውተንስ ፈርስት ሎው ላይ የምናውቀው ነው። አንድ ኦብጀክት ለለውጥ አልለወጥም የሚል ከሆነ ያ ለውጥን አልቀበልም የሚልበት ቴንደንሲ ደግሞ አቅም ያንን ኢነርሺያ የምንለው ይሆናል። it measures of how much an object wants to keep doing what it's already doing። እያደረገ ያለው ነገር ለመቀጠል የሚታገልበት ስቴት ነው ማለት ነው። ለምሳሌ ተቀምጦ ከነበረ ወይ ደግሞ አስሬስ ከነበረ እንደዛ ሆኖ መቀጠል አለብኝ የሚልበት። እንደገና ደግሞ በኮንስታንት በሆነ ቬሎሲቲ የሚቀጥል ከሆነ አሁንም ያንን ኮንስታንት የሆነ ቬሎሲቲ እንደዛው ማስቀጠል እንዳለበት የሚታገልበት ሜዠርመንት ማለት ነው። ስለዚህ ያ ትግል ነው ኢነርሺያ ብለን የምንጠራው። እንደገና ደግሞ objects with greater inertia requires more force to change its motion። ቅድም እንዳልነው force is directly proportional with acceleration therefore greater inertia ያላቸው ኦብጀክቶች በጣም ከፍተኛ የመቋቋም አቅም ያላቸው ኦብጀክቶች requires more force to change its motion። በጣም ትልቅ ፎርስ የሚያስፈልጋቸው ይሆናል። ምክንያቱም በጣም መቋቋም ስለሚችሉ እነሱ መቋቋም ከሚችሉበት አቅም በላይ የሆነ ፎርስ ላያቸው ላይ ኤግዘርት ልናደርግ ግድ ይለናል። therefore በጣም ሃይ ኢነርሺያ ያላቸው ኦብጀክቶች እነሱን ከነበሩበት ስቴት ለማስቀየር አሁንም more ፎርስ ያስፈልገናል ማለት ነው። we require more force to change their motion። ሞሽናቸው ለማስቀየር በጣም ከፍተኛ amount of force የምንጠቀም ይሆናል። ይሄ ማለት ምን ማለት ነው? meaning they are more resistant to changes in their state of motion። በጣም የመቋቋም አቅም አላቸው ማለት ነው። በጣም አሪፍ። ቀጣዩ ደግሞ ማስ ነው። ያው እንደምናውቀው ማስ is measures the amount of matter in an object። አንድ ኦብጀክት ውስጥ የሚገኘው ማተር ሜጀር የሚያደርግልን ነው። it quantifies object's resistance to acceleration when force is applied። አንድ ፎርስ አንድ ኦብጀክት ላይ ሃፕን ሲያደርግ የኦብጀክቱን ሬዚስታንስ
በቁጥር የምንወክልበት መንገድ ነው። ይሄን ያህል የሆነ ፎርስ ይሄን ያህል ማስ ማንሳት ይችላል ምንለበት ከዚህ ተነሳን ነው ማለት ነው። ቢኮዝ ማስ የዛን ኦብጀክት ኳንቲፋይ ስለሚያደርግ በቁጥር መገመት እንዲያስችለን ይሄ ሰውዬ እኮ 50 ኪሎ ነው፣ ያ መኪና 40 ቶን ነው ማለት እንድንችል ያግዘናል። በዚህም the greater the mass of an object the greater is inertia። በጣም ከፍተኛ ማስ ያለው ኦብጀክት በጣም ከፍተኛ የሆነ ኢነርሺያ እንዳለው ግልጽ ነው። ስለዚህ የሁለቱ ሪሌሽን እዚህ ጋር በጉልህ ማየት እንችላለን ማለት ነው። በጣም ትልቅ ነገር ከዚህ ቀደም አይተናል። የባጃጁንና የሲኖትራኩን ምሳሌ ማስታወስ ብቻ በቂ ነው። therefore በጣም ከፍተኛ ማስ ያለው ኦብጀክት በጣም ትልቅ ኢነርሺያ እንዳለው ማወቅ እንዲሁም መገመት እንችላለን። ስለዚህ ከዚህ ላይ ምን ማለት እንችላለን ማለት ነው? mass is a quantitative measure of inertia። ኢነርሺያን በቁጥር ሜጀር የምናደርግበት መንገድ ነው ማለት ነው። ስለዚህ የሁለቱን ቁርኝት እንዲያርገን መመልከትና ማጤን እንችላለን። በጣም ጥሩ። ወደ question number 5 ስንቀጥል question number 5 discuss the advantages of wearing seat belts in a car። የመኪና ቀበቶች ማሰር ምንድነው ጥቅሙ? ኦኬ አንደኛ increased safety የኛን ደህንነት ይጨምራል። it reduces injury risk and prevents ejection from the vehicle የኛን ደህንነት በመጠበቅ እኛ ከመኪና ውስጥ ኢንጀክት አድርገን እንዳንወጣ የከፋ ጉዳት እንዳይደርስብን ይከላከልናል ማለት ነው። ሁለት protection from impact ከአደጋ አሁንም እኛን ለመጠበቅ። ይህም ማለት ምን ማለት ነው? it distributes crush forces minimizing organ injury በአደጋ ጊዜ የኛ የሰውነት ስትራክቸር ከነበረበት ፖዚሽን ለቆ እንዳይሄድ ወይ ደግሞ ይሄ ክራሽ ፎርስ የምንለው ፎርስ አለ። ልክ አደጋ በሚያጋጥመን ጊዜ እኛም ደግሞ እንዳጸፋ እንደ ሪአክሽን የምንመልሰው ፎርስ አለ። ስለዚህ ያ ፎርስ የቀበቷችን አስተሳሰር የኦርጋናችን አቀማመጥ በመጠኑም ቢሆን የጠበቀ ሆኖ ስለምናገኘው ያኔ ኦርጋናችን ላይ የሚደርሱ አደጋዎችን በብዙ ነገር መከላከል እንዲሁም ደግሞ ሚኒማይዝ ማድረግ ይችላል ማለት ነው። እንደገና it prevents secondary collisions እንዲሁም ደግሞ ሁለተኛ ደረጃ ግጭቶችን ለመቀነስ ወይ ደግሞ ለመከላከል። ይሄ ምን ማለት ነው? it reduces hitting objects inside the car መኪናው ለምሳሌ የተለያዩ እቃዎች ይኖራሉ። የመኪናዎቹ እቃዎች ራሱ አንድ ከብረት እንዲሁም ደግሞ ከሌላ ማቴሪያል ሊሰሩ ይኖራሉ። ስለዚህ ድጋሚ ከነሱ ጋር እንዳነጋጭ ለከፋ አደጋ እንዳነጋልጥ ያግዘናል። ሌላው compliance with laws የህግ ጥሰትን ለመቀነስ በህግ ጥሰት እንዳንከሰስ ያደርገናል። avoid fines by following seat belt regulations concern citizen እንደሆነ ለፍትህ አካላት የራሱን ሚና ይጫወታል ማለት ነው። ኦኬ ሌላው ደግሞ for safety for all አሁንም ይሄ ምንድነው? it protects all occupants enhancing overall safety overall የሆነ ያው ፕሮቴክሽን አሁንም የሚሰጠን ማለት ለእያንዳንዱ ተሳፋሪ እንዲሁም ደግሞ ቀበቶ ለሚጠቀም ግለሰቦች። lower insurance costs በአደጋ ጊዜ ከቨር የሚያደርግልን ኢንሹራንስ ኮስታችንን ሊቀንስልን ይችላል እንደ ምክንያት ሆኖ። ምክንያቱም አንዳንድ ኢንሹራንስ ካምፓኒዎች ፖቴንሻል ዲስካውንት ፎር ሴፍቲ ኮንሺየስ ድራይቨሮቻችን ኮንሺየስ ናቸው ብሎ ስለሚያስቡ ፖቴንሻል ዲስካውንት ሊያደርጉላችሁ ይችላሉ ማለት ነው፣ ቅናሽ ሊያደርጉላችሁ ይችላሉ። በመጨረሻም ፒስ ኦፍ ማይንድ የአእምሮ ሰላም በውስጣችን ሊሰማን ይችላል። it offers security and reassurance in case of accidents ካሁን አደጋ ደረሰብን ካሁን እያልን ወደ አእምሮአችን ይህን መልእክት እንዳንልክ አእምሮአችንን ፒስ ላይ እንዲቆይ ያደርገዋል ማለት ነው። ስለዚህ እነዚህ እንደ ምሳሌ እንዲሁም ደግሞ እንደ አድቫንቴጅ አድርገን መውሰድ የምንችል ይሆናል። ብሎም ደግሞ ሊደርስ ያልነበር አደጋን እንድናደርስ ሊገፋፈን ይችላል ማለት ነው። ይህ ነገር አእምሮአችንን የሚነሳ አእምሮአችንን ሰላም የማይሰጠን ከሆነ ስለዚህ ይህም አንዱ ጥቅሙ ነው። በጣም አሪፍ። ወደ question number 6 ደግሞ እንቀጥል። ኦኬ question number 6 what is the advantage of having airbag in a car? ይሄንም ከዚህ ቀደም አይተናል። መኪኖች ውስጥ እንደ ሲት ቤልት እነዚህ ደግሞ በዘመናዊ መኪኖች ላይ የሚቀመጡ ናቸው። አሁን ደግሞ እነዚህ ጥቅም ምንድነው ነው የሚለን what is the advantage of having airbag in the car? አሁንም እንግዲህ የመጀመሪያው አድቫንቴጅ ምንድነው? for crash protection ለአደጋ ጊዜ ራሳችንን ለመከላከል። it deploys rapidly upon impact ይህም ነገር ዲፕሎይ የሚያደርገው ወይም ደግሞ እኛን ለመከላከል የሚዘጋጀው during impact ነው። ስለዚህ የተለያዩ ኮሊዥን ፎርሶችን ይከላከላል ማለት ስፔሻሊ ከአንገት በላይ። it reduced injury risk ስለዚህ የከፋ አደጋ እንዳይደርስብን አሁንም ይቀንስልናል። it minimizes severe head and chest injuries during crash በዋነኝነት እነዚህ የጭንቅላታችን ላይ አእምሮአችን ላይ ከባድ አደጋ እንዳይደርስ ብሎም ደግሞ ቸስታችን አካባቢ የከፋ አደጋ እንዳይደርስ እነዛን አደጋዎች የመቀነስ አቅም አለው። 3 supplemental restraint ይሄ ምን ማለት ነው? it works in conjunction with seat belts to enhance occupant safety የተሳፋሪን ስፔሻሊ የድራይቨርን ሴፍቲ በተጨማሪነት ለመከላከል ኢንሃንስመንት ያገለግላል ማለት ነው። ሌላው ደግሞ versatile protection it provides protection for occupants in various sitting positions በተለያዩ ቦታዎች ላይ የተለያዩ አይነት የሚቀመጡ
ግለሰቦች ይኖራሉ። እንዲሁም ደግሞ አንዳንድ ህፃናትን በመኪና ውስጥ ይዞ የሚንቀሳቀሱ ሰዎች ይኖራሉ። therefore ለእያንዳንዱ ግለሰብ በመኪና ውስጥ ለሚገኘው እንደየሚቀመጥበት ፖዚሽን አንዳንድ መኪኖች የራሳቸው የሆነ ኤርባግን ይጠቀማሉ። therefore ይህም አንዱ ጥቅማቸው ነው። በዋነኝነት አሁንም ደግሞ for safety enhancement ያው አላማችን እንግዲህ ሴፍቲያችን ለመጨመር ነው። therefore adds an extra layer of protection especially in frontal collisions ይሄ ፊት ላይ ደግሞ ከአንገት በላይ ስፔሻሊ የሚደርሱ አደጋዎች ላይ በጣም ቁልፍ ሚና አላቸው ማለት ለመቀነስ። ኦኬ next question that will be question number 7 discuss the dependence of acceleration of a body with its mass and net force applied on it ኦኬ የአንድ ኦብጀክት የአክሰለሬሽን ዲፔንደንስ አንድ ቦዲ ላይ በማሱና በኔት ፎርሱ ላይ ምንድነው ጥገኛ የሚያደርገው ይሄን አክሰለሬሽን ነው የሚለን። ከዚህ ቀደም እንዳየነው አክሰለሬሽን በሁለቱ ላይ ዲፔንድ ያደርጋል። ስለዚህ ያንን አብራሩ ነው የሚለን። ኦኬ ከማስ ስንጀምር ማስ has inversely proportional relationship with acceleration ማስ ከአክሰለሬሽን አኳያ ኢንቨርስ ፕሮፖርሽናል አለው። ያ ማለት በጣም ሃይ ማስ ያለው ኦብጀክት በጣም ትንሽ አክሰለሬሽን አለው። በጣም ትንሽ ማስ ያለው ኦብጀክት ደግሞ በጣም ትልቅ የሆነ አክሰለሬሽን አለው። ስለዚህ ይሄንን ደግሞ ከዚህ ቀደም አይተናል። ሚኒንጉን ዲፊኒሽኑን ሁለቱ ኢንቨርስ ናቸው ማለት ነው። the greater the mass leads to less acceleration for a given force አሁን ያለው ማሱ ግሬተር ከሆነ አክሰለሬሽን ደግሞ ሌስ ነው ያለው። በዚህ higher mass requires more force to achieve the same acceleration ስለዚህ በጣም ከፍተኛ ማስ ያለው ኦብጀክት በጣም ብዙ ፎርስ የሚጠቀም ይሆናል ተመሳሳይ የሆነ አክሰለሬሽንን ጌን ለማድረግ። ኦኬ ኔት ፎርስ ጋር ደግሞ ስንመጣ it is directly proportional to the acceleration አክሰለሬሽን ሲጨምር ኔት ፎርስም እንደዛው፣ ኔት ፎርስ ሲቀንስ አክሰለሬሽንም እንደዛው። the greater the force results in greater acceleration for a given mass therefore the higher the force produces more acceleration regardless of its mass በጣም higher force ካለን high amount of acceleration ፕሮዲዩስ ማድረግ እንችላለን እዚህ ጋር ማሱን ከግምት ውስጥ ሳናደርግ። ያ ማለት ምንድነው ሁለት ተመሳሳይ የሆኑ ማስ ያላቸውን ኦብጀክቶች ብንወስድ እንደዛ እንደማለት ነው። ነገር ግን ፎርሱን ብቻ በመለዋወጥ አክሰለሬሽኑን መቀየር እንደምንችል ለማሳየት እንችላለን። ስለዚህ ሁለቱ እዚህ ጋር ዳይሬክትሊ ፕሮፖርሽናል ናቸው። ነገር ግን ከማሱ ጋር ግን ኢንቨርስ ናቸው። አንዱ ሲጨምር አንዱ መቀነስ ግድ ይለዋል። እንደ አጠቃላይ ጀነራሊ increasing force or decreasing mass will increase acceleration you see ፎርሱን ስንጨምር ማሱን ደግሞ ስንቀንስ ብቻ ነው አክሰለሬሽን የሚጨምረው ወይም ደግሞ ፎርሱን ስንቀንስ እንዲሁም ደግሞ ማሱን ስንጨምር ብቻ ነው አክሰለሬሽን የሚቀነሰው። ሁለቱን እዚህ ጋር ኮምባይን አድርገን እንዲያደርገን መጻፍ እንችላለን። ጥሩ ወደ question number 8 what is the relationship between weight and mass ኦኬ የዌይት እና የማስ የሁለቱ ቁርኝት ምንድነው? which is an intrinsic that means unchanging property of a body የማይለዋወጠው የትኛው ነው? ከዚህ ቀደም አይተናል ኤክስትሪንሲክ እና ኢንትሪንሲክ የሚባሉ ሁለት የቢሄቪየር ወይ ደግሞ የታይፕ አይነቶች። ስለዚህ ከሁለቱ የትኛው ነው ኢንትሪንሲክ የተባለ ነው። በጣም አሪፍ። በሁለቱ መካከል የሚገኘውን ሪሌሽንሺፕ ስናነሳ the relationship between weight and mass weight is directly proportional to mass ማሱ በጨመረ ቁጥር ዌይታችን ይጨምራል። ምክንያቱም ዌይት ማለት እንደምናውቀው ማስ ታይምስ ግራቪቲ። ስለዚህ ማስና ዌይት ዳይሬክትሊ ፕሮፖርሽናል ናቸው። ኦኬ ቀጣዩ ደግሞ the intrinsic property ኦኬ ስለዚህ mass is an intrinsic ይገልጽ ነው because it have unchanging property of a body ማስ የማይለዋወጥ ነው። እዚህም ማርስ ላይም ጨረቃ ላይም አላስካም ሆነ አዲስ አበባ የትም ብንለከው አንድ ማሱ እዛው ነው የሚቀረው። ነገር ግን ዌይቱ ይቀያየራል። ለዛ ነው weight is an extrinsic ከዚህ ቀደም አይተናል። ማስ ግን ኢንትሪንሲክ ነው የማይለዋወጥ ወይ ደግሞ unchanging property አለው። ስለዚህ ማስ intrinsic property ይሆናል። እንዲሁም ደግሞ weight depends on the gravitational pull and varies with the location ያው ስለሚቀያየር በግራቪቴሽናል ፑል ላይ ዲፔንድ ስለሚሆን ይሄ ከኢንትሪንሲክ ፕሮፐርቲ ውስጥ አይካተትም ወይ ደግሞ አይጠቀስም። ይሄ ለብቻው ሌላ ፕሮፐርቲ አለው እሱም ደግሞ ኤክስትሪንሲክ ፕሮፐርቲ ነው። but mass remains constant regardless of location or gravitational force ማስ ግን የትም ቢሆን ኮንስታንት ነው። next question number 9 identify the action and reaction forces in the following situations ኦኬ በሚከተሉት ክስተቶች መካከል action force and reaction force የትኛው ነው የሚለን። ከኤ እስከ ኤፍ አሉ አንድ ባንድ ናቸው። ከኤን ጀምር earth attracts the moon ኦኬ earth attracts the moon which one is the action force
the action force is the earth pulls on the moon with gravitational force ስለዚህ ከዚህ ውስጥ አክሽን ፎርሳችን the earth attracts the moon ነው የሚለን አይደል therefore መሬት ጨረቃን ትስባለች አክሽን ፎርሳችን ማን ነው አድራጊው earth ነው therefore earth pulls on the moon with gravitational force therefore መሬት ጨረቃን በመሬት gravitational force ስለምትስብ earth is the action force እንዲሁም ደግሞ the reaction force would be the moon pulls on earth with an equal and opposite gravitational force በተመሳሳይ ሁኔታ ደግሞ ጨረቃ መሬትን የመሰብ ይሆናል ኦኬ ወደ ቢ ደግሞ እንቀጥል a boy kicks a football okay the action force is the boy's foot exerts a force on the football ልጁ ኳሱን መታ ስለዚህ ልጁ ኳሱ ላይ የሚያሳርፈው ፎርስ ያንን አክሽን ፎርስ እንዲሁም ደግሞ the reaction force would be the football exerts an equal and opposite force back on the boy's foot ኳሱ ደግሞ ልጁ ላይ የሚያሳርፈው ፎርስ ያንን ለሪአክሽን ፎርስ ማስቀመጥ የምንችል ይሆናል ኦኬ ወደ ሲ እንቀጥል C a rocket accelerates upward the action force the rocket's engines exert a force downward on the exhaust gases ያው እንግዲህ ሮኬት ወደ ላይ ሲተኮስ ብዙ አይነት ጋዝ ሞለኪውሎችን እያለፈ ነው ለሚሄደው therefore ወደ ላይ በሚሄድበት ጊዜ ወደ ላይ በሚተኮስበት ጊዜ አክሽን ፎርሱ እዚህ ላይ የሚያርፍበት ምክንያት ምንድነው የሮኬቱ ኢንጂን ፎርሶችን ወደ ኤግዞስት ጋዝ ወይ ደግሞ ወደሚለቀቁት ጋዝ ላይ ኤግዘርት ያደርጋል ማለት ነው ያንን እንደ አክሽን ፎርስ መውሰድ እንችላለን እንዲሁም ደግሞ የሪአክሽን ፎርሳችን የሚሆነው ምንድነው this the exhaust gases exert an equal and opposite force upward on the rocket እነዚህም ደግሞ እንደ ሪአክሽን ፎርስ የምንወስዳቸው ይሆናሉ ኦኬ ዲ a car accelerates forward ከዚህ ጋር ተመሳሳይ ነው somehow therefore the action force is the car's wheels push backward against the ground መሬቱን እየገፉ against ወደ forward የሚንቀሳቀሱበት ሂደት ያንን አክሽን ፎርስ ብለን እንጠራዋለን the reaction force ደግሞ the ground መሬቱ push forward on the car with an equal and opposite force መሬት ላይ ኤግዘርት ያደርጋል ወደፊት አክሰለሬት ሲያደርግ መኪናው መሬቱ ደግሞ የመኪኖቹ ጎማ ላይ reaction force አፕላይ ያደርጋል ማለት ነው ኦኬ ኔክስት E a high jumper leaps okay action force the high jumper's legs exerts a downward force on the ground እነዚህ የከፍታ ዘላዮች ማለት ነው therefore the action force ከዚህ ላይ ምንድነው the high jumper's legs exert a downward force on the ground so እነዚህ የከፍታ ዘላዮች እግራቸው ወደ መሬት ኤግዘርት የሚያደርገው ፎርስ አለ therefore ያንን እንደ አክሽን ፎርስ የምንወስድ ይሆናል የዚህም ደግሞ ሪአክሽን ፎርስ የሚሆነን the ground exerts an equal and opposite upward force on the high jumper የነዚህ ደግሞ ሪአክሽን ፎርስ የሚሆነው መሬቱ ራሱ the ground exerts an equal and opposite upward force to the high jumper መሬቱ ምላሽ የሚሰጥበትን ያንን እንደ ሪአክሽን ፎርስ የምንወስድ ይሆናል ኦኬ F a bullet is shot from the gun ከጥይት ውስጥ ቀለዋ ተተኩሳ ስትሄድ the action force የሚሆነን the gun exerts a forward force on the bullet ቡሌቷ ላይ ወይም ደግሞ ቀለዋ ላይ መሳሪያው አክሽን ፎርስ አፕላይ ያደርጋል እንዲሁም ደግሞ the bullet exerts an equal and opposite backward force on the gun መሳሪያውን ደግሞ ወደ ኋላ የማስመለስ አቅም ያለው ያ ቡሌት backward force as a reaction force ምላሽ የሚሰጥ ይሆናል therefore እንዲያርገን ከኤስኬኤፍ እያንዳንዱን አክሽን ፎርስ እንዲሁም ደግሞ ሪአክሽን ፎርስ ማስቀመጥ የምንችል ይሆናል ኦኬ ወደ question number 10 ስንቀጥል a block of mass m is placed on a horizontal space as shown in figure this one what is the normal force in each of the following cases so ከነዚህ ውስጥ ኖርማል ፎርሳቸው ለእያንዳንዱ እንድሰራ የተፈለገው therefore ይህን በተከታይ ቪዲዮትን እንመለስ question number 10 ያው ከነዚህ ሶስት የተለያዩ ፎርስ አፕላይ የሚደረግባቸው ቦክሶች ላይ the normal force ፈልጉ ነበር የሚለን ስለዚህ ይሄንን ስንሰራ ለመጀመሪያው for a እንዲያርገን መስራት እንችላለን በቅድሚያ ይሄንን ወደ ፍሪ ቦዲ ዲያግራም ስንቀይረው ቦክሳችን እዚህ ጋር አለ እዚህ ጋር በፖይንት ወክለናል ስለዚህ ፎርሳችን እዚህ ጋር በሆሪዞንታል የተቀመጠው እንመጣና እዚህ ጋር በኤክስ አክሲስ ላይ ፎርሳችን ይቀመጣል ወርታች እንደምናቀው የራሱ የሆነ ዌይት ይዛል ስለዚህ ወርታች ዌይት አለን ወር ላይ ደግሞ ከዚህ ፐርፔንዲኩላር በሆነ አቅጣጫ ላይ vertical force which is the normal force ይቀመጣል አሁን የምንፈልገው ይሄንን ነው the normal force therefore ከዚህ ላይ የኖርማል ፎርስን የምንፈልግ ይሆናል ስለዚህ እዚህ ጋር እንደምታዩት በy axis ላይ የሚገኘው so summation of force in the y axis equals 0
then ይሄኛው ማለት 0 ነው። then እዚህ ላይ ያሉትን ደግሞ ስንደምራቸው upward as a positive ወክለ ነው። ወርታች ያለውን ደግሞ እንደ ኔጌቲቭ እንቁጠረው። then ይሄኛው fn ይሄኛው ደግሞ ማይነስ ዌይት ይሆናል ማለት ነው። ማይነስ after that ሰሜሽን ኦፍ ፎርሳችን 0 ነው። ስለዚህ እናመጣና እዚች ጋር 0 ይገባል። then fn minus weight ከዚህ ላይ ቀላል ነው። ይሄ ስናሻገር weight። ስለዚህ our normal force ማለት weight ነው። weight ደግሞ mass times gravity. therefore this will be our equation for normal force value። እሺ ወደ ቢ ደግሞ ስንቀጥል ቢ ላይ እዚህ ጋር ነው ቦክሳችን ያለው። እንደገና ደግሞ ፎርሳችን ከዚህ ወደዛ የሚሄድ ፎርስ አለ። then ይሄንን እናመጣና በፍሪ ቦዲ ዲያግራም ላይ ወደዛ ነው የሚሄደው ፎርሳችን ይሄው። then ይሄንን በአንግል ቴታ ስለሆነ እየሄደ ያለው ኢንክላይን አድርጓል። ስለዚህ ይሄንን በኮምፖነንት ፎርማት ማስቀመጥ አለብን። የምንከተለው የዚህ ዳይሬክሽን ነው ወር ላይ። ስለዚህ y አክሲስ ወር ላይ አለን። ሆሪዞንታልም እንደዚሁ ወደዚህ አቅጣጫ የሚከተል ይሆናል። ስለዚህ this one by using sin and cos function ከዚህ ቀደም አይተናል። ይሄኛው ማለት f sin theta ይሄኛው ደግሞ f cos theta ይሆናል። በመቀጠል እነዚህ ሁለት ፎርሶች አሉ። the vertical force which is the normal force እንዲሁም ደግሞ the weight then የምንፈልገው ይሄኛው ስለሆነ ጨዋታችን የሚሆነው ከኮምፖነንት ኦፍ y አክሲስ ጋር አሁንም እንደቀደሙ የዚህ ድምር 0 ነው። ስለዚህ በy በኩል የሚገኙ ፎርሶች አንድ ይሄ ያለ ኖርማል ፎርስ፣ ሁለት ደግሞ እዚህ ጋር የፎርሳችን የy ኮምፖነንት fy አለን፣ 3 weight አለን። this fy ይሄን ደግሞ fx እንደሆነ እናውቃለን። ዘን እዚህ ጋር እንመጣና fn ፖዚሽን ወር ላይ f sin theta this one ወር ላይ ነው because ይሄን ስለሚከተል ፕላስ ነው ማይነስ weight ይሄ ደግሞ ማይነስ። ስለዚህ ከዚህ ላይ ኖርማል ፎርስ ማለት weight ማይነስ f sin theta ነው። weight ደግሞ በማስ ታይምስ ግራቪቲ ስንተካው መጨረሻ ላይ ይሄንን የምናገኘው ይሆናል። this is the required answer okay ቀጣይ ደግሞ ሲ ነው። ሲ ለዚህ ጋር እንደምታዩት አሁን ደግሞ ፎርሳችን በዚህኛው ሳይድ ነው ያለው። ለዚህም ስንሰራ መጀመሪያ ቦክሳችን እዚህ ጋር አለ፣ ፎርሳችን ደግሞ ይሆናል። ሶ እዚህ ጋር እንደምትመለከቱት አሳም አንግል ቴታ ኢንክላይን አድርጓል ከሆሪዞንታል። ደን እዚህ ጋር ኤፍኤክስ አለን along this side ይሄን ስለሆነ የሚከተለው፣ ይሄም ደግሞ ወርታች ይሆናል because ይሄን ስለሆነ የሚከተለው። ደን ኖርማል ፎርስ እና ዌት እዚህ ጋር መደበኛ ናቸው እነሱ አሉ። እንደቀደመ ሆኖ ሰሜሽን ኦፍ ፎርስ ኢን ዘ ዋይ ዳይሬክሽን 0 because እኛ አላማችን ይሄን ማግኘት ስለሆነ። ደን ይሄን ስንሰራ ይሄ ወር ላይ ነው ፕላስ፣ ይሄ ወርታችን ነው ማይነስ፣ ሌላው ደግሞ ይሄኛው ፎርስ ይሄ እዚህ ጋር እንደምትመለከቱ ወርታችን ነው fy። ስለዚህ እሱ ማይነስ fy ይሆናል። ደን fn አለን የተሻገር ፕላስ w የተሻገር ፕላስ fy። ደን ዌት ማይነስ ማስ ታይምስ ግራቪቲ fy ማለት ደግሞ f sin theta ይሆናል። ስለዚህ this will be the required answer for C። እንዲህ ባለ መልኩ ይሄንን ቢንም ሲንም የምንጨርስ ይሆናል። በጣም አሪፍ ኦኬ። ወደ ቀጣዩ ደግሞ ጥያቄ ስንሄድ question number 11 question number 11 ምን እንደሚለን ኤ እና ቢ ያለው ኤ ላይ if gold were sold by weight ኦኬ ወርቅ በዌይት መሸጥ ቢቻል would you rather buy it in አዲስ አበባ or in አላስካ በአዲስ አበባ ውስጥ ወይ ደግሞ በአላስካ ውስጥ መግዛት ትፈልጋላችሁ? እሺ ቢ ላይ if it were sold by mass በክብደት ወይ ደግሞ በማስ ደግሞ ቢሸጥ in which of the two locations would you prefer to buy it and why ለምንድን ነው እንዲሁም ደግሞ በየትኛው ቦታ ላይ መግዛት ትፈልጋላችሁ? ስለዚህ ይሄ የዌይትን እና የማስን ፕሮፐርቲ ነው እዚህ ላይ የሚጠይቀን። ኦኬ ከኤ ስንጀምር it's preferable to buy gold in አዲስ አበባ because weight is affected by gravity እንደምናውቀው weight በግራቪቲ አፌክት ይደረጋል and አዲስ አበባ is closer to the equator where gravity is slightly weaker due to the earth's rotation። ይህን ከጂኦግራፊ እውቀታችን እንደምናውቀው ወደ ምድር ወገብ አካባቢ ላይ የእርዝ ግራቪቲ በጣም ዊክ ነው። ያን ደግሞ የሆነበት due to the earth's rotation ነው። የግራቪቴሽን እዚህ ጋር ስለሚቀንስ ወይ ደግሞ እንደምናውቀው ዳይሬክትሊ ፕሮፖርሽናል ነው ከግራቪቲ ጋር። ግራቪቲ በጨመረ ወይ ደግሞ ግራቪቲ በቀነሰ ቁጥር ዌይታችንም እንደዛው ይጨምራል ይቀንሳል። somehow ወደ ምድር ወገብ አካባቢ ላይ ግራቪቲው በጣም ትንሽ ስለሆነ ወርቁን ሞር ወደ አዲስ አበባ ላይ ሄደን ብንገዛ ይሻላል ማለት ነው። because አላስካ እንደምናውቀው ወደ አሜሪካ somehow ወደ ከምድር ወገብ ወደ ራቀ አካባቢ ስለሆነ እዛ ብንገዛ somehow ይጨመርብናል ማለት ነው። ስለዚህ
አዲስ አበባ ጎልዱ የምንገዛ ሞር ርካሽ ሆኖ እናገኘዋለን። ቢ ላይ ደግሞ በማስ ቢሸጥስ ነው የሚለን። it doesn't matter where you buy it since mass is an intrinsic property of the gold and remains constant regardless of its location. ማስ እንደምናውቀው ኢንትሪንሲክ ፕሮፐርቲ አለው። የትም አንድ ነው ማለት ነው። ምንም አይቀየርም። ምንም ማተር አያደርግም። አዲስ አበባ ገዛ ነው አላስካ ገዛ ነው በማሱ የምንመዝነው ከሆነ ስለዚህ የትም ብገዛው አንድ አይነት ክፍያ ይሆናል ማለት ነው የምንከፍለው። በጣም አሪፍ። ስለዚህ እንዲህ ባለ መልኩ ይህን ጥያቄ እዚህ ላይ እንጨርሳለን። ይህን ቪዲዮም እዚህ ላይ ያበቃለሁ። በቀጣይ ቪዲዮ ደግሞ የምንመለከተው ሴክሽን 4.2 ፍሪክሽናል ፎርስ ይሆናል። መልካም። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም